Manchester City በኢቲሃድ ካርሰናል ያደረጉትን እጅግ በጣም አስገራሚ የፔፕ ጋርዲዮላ ታክቲክ ግራጋባ አለምን ግራጋባ ነበርና ይሄን ታክቲክ እስኪ ሁሉንም ዘላለም ከጅምሩ እስከ መጨረሻው በጣም ተቀያይሪ ስለሆነ ሁሉንም መሸፈን አልችልም ጊዜ አይበቃንም ሚወስድብንም ለጨዋታውንም ለማጥናትም እዚህ ፕሮግራም ላይ አብራርተ ለማቅረብም የሚፈጀው ጊዜ በጣም ሰፊ ይሆናል ይሄንን ስትመለከት የዓለም እግር ኳስ የት ጋር እንደደረሰ ይውል ይሄኛው የኛ ያለንበት ዓለም እንደ ኢትዮጵያ ያሉ በእግር ኳስ በጣም ኋላ የቀሩ ሀገራት ዓለም እግር ኳስን እንዴት እንደሚጫወተው ለመረዳት ትልቅ ምሳሌ ሆኖ በሳምፕልነት መቅረብ የሚችል በተለይ ታክቲካዊ ጉዳይ ከአራቱ ዋና ዋና ፒላሮች አንዱ ታክቲክ ነው ለእግር ኳስ አይደለ ቴክኒክ ታክቲክ ስነልቦና ወይም አእምሮ የሆኑ ጉዳዮችና ኮንዲሽን ይባላል ከነዚህ ብዙ ማይፈቀቅ አይደለም በአራቱ ላይ ነው ብዙ የሚያተኩሩ አራቱ ላይ የተሟላ ሆነ ከተገኘ ጥሩ ቡድን የሆነ ድለ በጣም እጅግ በጣም ሰፊ ነው እንግዲህ የበለጠ ግን ልብ አርስ እንዲሆን ቶሎ እንዲገባና ባጭር ሰዓትም ተወያይተን እንድንጨርስበት ከተፈለገ ምስሉንም ያያየን ብንወያይ ጥሩ ነው ስለዚህ ይህን ቴክኖሎጂ እንጠቀም ግን ደግሞ ቴሌግራም ለማያገኙት ቴሌግራም ለሌላቸው አድማጮች ደግሞ የግድ በተቻለኝ መጠን ለማብራራት እሞክራለሁ የመጀመሪያው ምስል ላይ ተመልከቱ መነሻ የተጫዋቾች አወቃቀር ይላል መነሻ ወረቀት ላይ የምንለው ነው ወረቀት ላይ እዚህ ጋር አሁን ግራ የሚያጋቡ ነገሮች ነበሩ በራሱ በአርሰናል በኩል አሁን እንግዲህ መነሻ ወረቀት ላይ የምንለው የፕሪሚየር ሊግ ቴሌቪዥን መጀመሪያ ከጨዋታው በፊት የሚያሳየው የተጫዋቾች ታክቲካል አቋቋም ነው ወይ እሱ ስህተቶች ሲሰሩበት እናያለን እንዲህ ነው ብሎ ያሳዩሃል ጨዋታ ላይ ግን ሌላ ነገር ነው በግራ በኩል የተሰለፈው ተጫዋች ቀኝ ላይ ታይዋል አንዳንዴ እሱን ማለት አይደለም ግን ጨዋታው ከተጠናቀቀ በኋላ የተጫዋቾች ለምሳሌ 45 ደቂቃ ከተጠናቀቀ በኋላ ከፈለጋችሁም ደግሞ የመጀመሪያውን 20-25 ደቂቃ ብቻ ተወስዱና አማካይ የተጫዋቾች አቋቋም የቱ ጋር ነበር የሚለውን በሰው አይን የሚሰራ አይደለም ይሄ በኮምፒውተር ነው ያንን ስትወስዱ የሚሰጣችሁ የተጫዋቾች አቋቋም አወቃቀር ስትራክቸር ነው እንጂ መጀመሪያ በ343 ነው አርሰናል የሚገባው ብሎ ነበር ፕሪሚየር ሊግ ቲቪ ያሳየ ከዛ ሲሰራጭ የቀረበው እንደዛ ነው ግን ደግሞ ሲጫወቱ ስታይ እንደዛ አይደለም ወዲያውኑ እንደ ተጋጣሚ ሁኔታ እንደ አሰልጣኙ ሪአክሽን ማለት ቡድንን ትቀይራለህ አንድ አደጋ እየፈጠረብህ እንደሆነ ካየህ ተጋጣሚ የሆነ ቀዳዳ ፈጥሮብህ ያንን እየተጠቀመበት ከሆነ ያንን ቀዳዳ ለመድፈን ትሞክራለህ አይደል ያኔ ተጫዋችን ከአንድ ቦታ ወደ ሌላ ቦታ ታስጠጋለህ በዚህ ምክንያት አወቃቀሩ መዋቅሩ ስትራክቸሩ ሊቀየር ይችላል ሁለተኛ ደግሞ እዚህ ላይ ብዙ ትኩረት ያደረግነው ማንቸስተር ሲቲ ላይ ነው ማንቸስተር ሲቲ ኳስ ይዞ ሲጫወት ካልን አርሰናል ያለ ኳስ የሚያደርገውን እንቅስቃሴ ነው የሚያሳየው ማለት ነው አሁን እንግዲህ ከኳስ ጋር ያለ ኳስ ይያልን የሁለቱንም ቡድኖች ይያለያየን ምን ሰራ ከሆነ ብዙ እንደዚህ አይነት ምስሎች መፍጠር አለብን ብዙ ማውራት ይኖርብናል ግን እንሰብስበው ይሄ ነው ያስገረመንን የጋርዲዮላን አቀራረብ የተወሰኑ መታያ ሆኑ ሳምፕሎችን አውጥተን ከጨዋታ ማል እንይ በሚል ነው ስለዚህ የመጀመሪያው ምስል አንድ ላይ የተጫዋቾች አወቃቀር እንደዚህ ነበር ቀዮቹ አርሰናሎች ናቸው በማሊያ ሰማያዊ ደግሞ ማንቸስተር ሲቲዎች ናቸው በማሊያ ስል በዚህ ጨዋታ ላይ አርሰናል ቀይ ማሊያ አላረገም አርሰናል ሶስተኛው ማሊያውን እየተጠቀሙ በነገራችን ላይ ለምንድነው ውሃ ሰማያዊ ማሊያ ኤቲሃድ ላይ ማንቸስተር ሲቲ የለበሰ አርሰናል ቀዩን ያለበሰው የሚል ጥያቄ ተነስቶ ነበር በወትሮ እንዲህ ስለሚደረግ ለምን ወይ ሁለተኛው ማሊያ አለበሰም ለምን ሶስተኛው ተመረጠ የሚል እዚህ ጋር የፕሪሚየር ሊጉ ደንብ ስለሚያስገድድ ነው ቁምጣቸው ሁለቱም ነጭ ሊሆን ስለሚችል ይሄ ኮንትራስት እንዳይኖር ከአርቢትሩም ጋር ያለው የቀለም ልዩነት እንዲፈጠር በሚል ያንን ማሊያ ለብሰው ያንን ይሄ ሶስተኛውን ትጥቃቸው ለብሰው እንዲገቡ ተደርጓል ስለዚህ በመናባቹ አርሰናል ሲባል ቀይና ነጭ ማሊያ ነው በአብዛኛው ቀይ ዶሚኔት የሚያደርግበት ማሊያ ስለሚለብስ ቀይ
ቁጥሮች አርሰናል ነው፣ ሰማያዊዎቹ ደግሞ ውሃ ሰማያዊዎቹ ደግሞ ሲቲዎች ናቸው። ምስል አንድ ላይ አቋቋማቸውን በዚህ በቁጥር ወሰደን። ለእያንዳንዱ ጽሑፉን ካበራ ነው ስማቸውን ካበራ ነው ይጨናነቅብናል ሜዳው። ራሳችን ነው የሰራነው፣ በነገራችን ላይ ራሳችን ነው ይሄን የምንሰራው። የራሳችን ካልሆነ የራሳችን አይደለም እንደምንላችሁ ሁሉ። ምስል ሁለት ላይ አሁን ተመልከቱ። ምስል ሁለት ላይ የአርሰናል የተጫዋቾች አቋቋምን ለማተራመስ የሲቲ ተጫዋቾች የተጠቀሙበት ያረጋና መልክ ያልያዘ ብየዋለሁ አሲሜትሪካል የሆነ እንቅስቃሴ ነው። ሲሜትሪካል አሲሜትሪካል በሚለው ትላንትና የትላንቱን ፕሮግራም ማዳመጥ ትችላላችሁ። ያቀረብኳቸው ምሳሌዎች አሉ። ጊዜ ለመቆጠብ ግን እንደወረደ ልጠቀም ይሄንን ቃል። የተጠቀሙበት ያረጋና መልክ ያልያዘ ነው ያልኩት። ለምን መልክ ያዘ? 4-3-3 ስትል አራት ተከላካይ፣ ሶስት አማካይ፣ ሶስት አጥቂ ይኖራል። እነዛ አጥቂዎች እነዛ አማካዮች ተከላካዮች አቋቋማቸው የሚታወቅ ነው። ያሲሜትሪካል ነው። እዚህ ጋር ግን ተጫዋቾቹ ቦታ የቀያየሩ ስለሚጫወቱና ያንን መልክ ስለማይሰጠን ነው ያረጋና መልክ ያልያዘ ያል ነው። እና ቀስቱ ውሃ ሰማያዊው ቀስት የሚያሳየው የተጫዋቾችን እንቅስቃሴ ነው። ለምሳሌ ፊልፋደን 47 ቁጥር የለበሰውን በግራ በኩል ብትመለከቱ ቀስቱ ወደ አርሰናል የቀኝ ተከላካይ በቤሌሪን እና አጠገቡ ባለው የመሃል ተከላካይ መሐከል ሲገባ ይታያል። እሺና በቤሌሪን መሐከል ኖ ሴባዮች አማካይ ነው ተከላካዩ ነው ያልኩ። ተከላካዩን በቀኝ ተከላካይ በኩል 2 እና 23 ቁጥር ይሄን ለምትመለከቱ 2 እና 23 ቁጥር መሃል ሲገባ እናየዋለን። አሁን ማንቸስተር ሲቲ ፕሬስ ያደርግ አርሰናል ከኋላ ኳስ ሲጀምር ጨዋታው ታስተውሱ እንደሆነ በተለይ መጀመሪያው 45 ላይ ከዚህ ከግራ በኩል እየተነሳ እየተጫዋች ፊልፋደን ሮጦ በፕሬሲንግ ይው ከግራ ተነስቶ ሮጦ ፍጹም ቅጣት መሳጡን ስገብቶ ግብ ጠባቂው ጋር ይደርስ ነበር። እንደዚህ ሆነ ደጋን አይነት ቅርጽ ነበር ሩጫው ነበር። ቡድኑ ከፊት ፕሬስ ሲያደርግ ፊት ላይ ታገኘው ነበር። አሰላለፉ ላይ ግን ፊት አይደለም እሱ ማለት ፊት መስመር ላይ አይደለም። ፊት መስመር ላይ የነበሩት ስተርሊንግ እና አጉዌሮ ነበሩ። አጉዌሮ እና ስተርሊንግ ወደ ግብ ጠባቂው ጋር አይጠጉም። ወደ እሱ ይጠጋ የነበረው ግን ከግራ እየተነሳ የሚመጣው ፊልፋደን ነበር። ወጣት ነው፣ ይሮጣል፣ ለፕሬሲንግ ትንፋሽ አለው እና በዚህ ቅርጽ ነበር ሲመጣ የነበረው ወደ ሳጥን ውስጥ ሲገባ የነበረው። እና የአርሰናል የተጫዋቾች አቋቋምን ለማተራመስ የሲቲ ተጫዋቾች የተጠቀሙበት ያልረጋና መልክ ያልያዘ አሲሜትሪካል እንቅስቃሴ ስንል እዚህ ጋር በእነዚህ ሰማያዊ ቀስቶች የአርሰናል ሚዛንን ለማሳጣት ማለት ነው። አርሰናል ሹድ ሎስት ኢትስ ባላንስ ዘላለም። እዚህ ጋር ሚዛን የምንለው ምንድን ነው? ሚዛን ማለት በግራም በቀኝም ያ ስፔስህን በአግባቡ ጠብቀህ ተቆጣጥረህ የምትጫወትበት የመከላከል አቋቋም ነው። እዚህ ጋር በመከላከል ሚዛን ምንለው ይሄንን ሚዛን ማሳጣት አለብህ። ይሄን ሚዛን ስታሳጣ ተጫዋቾቹን ለምሳሌ ወደ ግራ በኩል በአንዴ መሳብ የሚችል እንቅስቃሴ ካደረግ ነው እነሱም ወደ ተገደው ወደ ግራ ከሄዱ በቀኝ በኩል ይከፈትልሃል አይደል? በዚህ ግራ ቀኝ በሚለው እንቅስቃሴ መሃከል መሃል ስፔስ ይኖራል። ስለዚህ ይሄ ሚዛን ይናጋል ማለት ነው። ቦታን የመጠበቅ ቦታን የመከላከል ሚዛን በሚናጋበት ጊዜ ያንን ሚዛን ያናጋው ቡድን ደግሞ ተጫዋቾቹን አስልጎ ያስገባል። በዛ ቀዳዳ ውስጥ ኪሶች ይከፈታሉ። በቃ ሁሉ ጊዜ አትርሱ፣ በዘመናዊ እግር ኳስ ላይ የጊዜና የቦታ እሽቅድምድም ነው እግር ኳስ። ቦታን የመቆጣጠር ጊዜ ከኳስ ጋር ጊዜ አግኝቶ ኳሱን ለመጠቀም የሚደረግ ሩጫ ነው። በሁለቱ በኩል ጊዜ ካገኘህና ቦታ መክፈት ከቻልክ እና በአግባቡ ከተጠቀምክበት አሸናፊ ነህ። አለበለዚያ ግን ተጋጣሚዎች በመከላከልም በማጥቃት በሽግግሮች ላይም ጠንቃቃ ሆኖ በደንብ ሰልጥ ነው ስለሚመጡ ዘላለም አንተ አስገድደ ካላስከፈትካቸው በስተቀር አይከፍቱልህ። በተለይ የአርሰናል ደጋፊዎች ቅድም ሲሉ እንደነበረው የአርሰናል የአርቴታ አሁን ያለበት ፌዝ ቡድኑ የግንባታው ፌዝ ጥንቃቄ ጨምሮ እንዲጫወት የሚያደርገው ነው። በተለይ ከትልልቅ ቡድኖች ጋር እና ትልልቅ ተጋጣሚዎች እንደ ማንቸስተር ሲቲ ያሉት ይሄንን ብሎክ ለመከፋፈት መንገድ መጠቀም አለባቸው። ሁለቱ አሰልጣኞች በጣም ስለሚግባቡ አንዱ ሌላው የሚያስበውን ነገር ለማወቅ ይችላሉ በሚል ማን ነው ፔፕ ጋርዲዮላ ከቀድሞ ምንዝሩ ከተማሪው ልቆ መገኘት አለበት። እዚህ ጋር እሱ በማያስበው መንገድ መምጣት አለበት እና በእነዚህ ቀስቶች በምታያቸው ቀስቶች
ነበር ማንቸስተር ሲቲዎች ይንቀሳቀሱ የነበሩት። ለምሳሌ ኳላ እዩ፣ ኳላ 3 ተከላካዮች አሉ። አኬ በግራ በኩል 6 ቁጥር፣ 2 ቁጥር የለበሰው ደግሞ ዎከር። አኬና ዎከር ወደ ግራ እና ወደ ቀኝ ወል ያሰፋሉ፣ ጥግ ወደ መስመራቸው ይዳሉ፣ ወደ ሜዳው ጥግ። በሚሄዱበት ጊዜ ማከል ላይ ያለው ማል ተከላካይ ብቻውን ይቀራል አይደል? በመርህ ስታስበው ነገር ግን 16 ቁጥር የለበሰውን 16 ቁጥር ሮድሪን እዩ፣ ቀስቱ ወዴት ይገባል? ማከል ላይ ይገባል። ይሄ ባክ ፎር ለመፍጠር የሚደረግ ጥረት ነው። ይሄ ከኋላ 4 ተከላካይ የመሆን የመከላከል ጉዳይ ሳይሆን ከኋላ በቢልድ አፕ ጊዜ የአርሰናል 3 አጥቂዎች ማለትም ፔፔ፣ ዊሊያንና ኦባሚያንግ 3ቱን የማንቸስተር ሲቲ ተከላካዮች ፕሬስ ስለሚያደርጓቸው አንድ አማካይ ተጫዋች ወደ ተከላካዩ መጥቶ ሮድሪ ወደ ኋላ መጥቶ ራሱን ነጻ አድርጎ ከግብ ጠባቂውም ወይም አጠገቡ ካሉ የማል ተከላካዮችም ኳስ ለመቀበል እንደ አማራጭ እንደ ኳስ ማቀበያ አማራጭ ራሱን ለመፍጠርና የማንቸስተር ሲቲን የኋላ ቢልድ አፕ ለማሳለጥ በሚል ሶስተኛው ምስል ላይ ይሄ ይታያል። የሲቲ ቢልድ አፕ የሮድሪ 16 ቁጥር የኋላ ንቅናቄ፣ የሲልቫ 20 ቁጥር ይወል ሮድሪ ወደ ኋላ ሲመጣ ሲልቫ ደግሞ የሮድሪን ቦታ ይተካል። እሱ በጥልቀት ተስቦ ይመጣል። ያን ጊዜ የዣካና የሴባዮሽ ነገራውን እዚህ ውስጥ የነሱ እንቅስቃሴ ይታወቃል። ለምሳሌ ዣካና ሴባዮሽ እነዚህን ሁለት ተጫዋቾች እየጠበቁ ነበር የሚጫወቱት። የሮድሪ የሚያደርገውን እንቅስቃሴ አሁን ሶስቱ የአርሰናል አጥቂዎች ሶስቱን የሲቲ ተከላካዮችን ፕሬስ ያደርጋሉ ካልክ አንድ ከሲቲ ተከላካዮች ፊት ያለው ሮድሪ ለብቻ ይቀራል። እዚህ ጋር የሆነ ሌላ ተጫዋች ፕሬስ ማድረግ አለበት እሱን አይደል? ማን ነው መምጣት ያለበት? ዣካ ወይ ሴባዮሽ? ወደፊት አድቫንስ ሆኖ የሚጫወተው ሴባዮሽ ስለሆነ ሴባዮሽ ሊጠጋ ይችላል። ዣካ ደግሞ ሌላውን ተጫዋች እንደዚህ ይከተላል። አለበለዚያ የተሟላ አይሆንም። ተጫዋቾች ራሳቸውን ነጻ ካደረጉ ቅድም እንዳልኩ ከኳስ ጋር ጊዜና ቦታ የሚያገኙ ከሆነ አንድ አደጋ ይፈጥሩባል። ጊዜና ቦታ እንዳያገኙ መሯሯጥ አለብ እና የሮድሪ ቦታ ሮድሪ ወደ ኋላ ሄዶ ተከላካዮቹ መስመር ላይ ስለገባ የሮድሪን ቦታ ደግሞ ለመሸፈን ማን ይመጣል? በርናርዶ ሲልቫ ደግሞ ሮድሪ ቦታ ላይ ይመጣል። ሶስተኛው ምስል ይሄንን ያሳያል። ሲልቫን ተከትሎ የሚሄደው የአርሰናል አማካይ ተከትሎ በሚሄድበት ጊዜ ቅድም ያልኩህን ይወል የአርሰናልን የመከላከል አወቃቀር ሚዛን ምን ያደርገዋል? ያናገዋል ማለት ነው። ክፍተት ይፈጠራል። ቀይ ቀስት ካያችሁ ነጠብጣብ ተጫዋቾች ከመነሻቸው የት ጋር እንደደረሱ የሚያሳይ በምስል 3 ላይ። ምስል 4 ላይ ካየህ የስተርሊንግ በጥልቀት ተመልሶ በነጻነት ኳስ መቀበልና ማጥቃትን ማፋፋሙን ያሳያል። ሮድሪ ቀድም ምን አለን? ሮድሪ ወደ ኋላ ሄደ ኳስ ሊያስጀምራል ዘላለም። የሮድሪን ቦታ ማን ያዘ? በርናርዶ ሲልቫ። በርናርዶ ሲልቫ ወደ ኋላ ተስቦ ነው የመጣው። የበርናርዶ ሲልቫ ቦታ ባዶ ሆኗል ማለት ነው። ይሄን ቦት ባዶ ቦታ ማን ነው መሸፈን ያለበት? አንድ አጥቂ ከፊት መጥቶ ስተርሊንግ ይገባና የበርናርዶ ሲልቫ ቦታ አካባቢ ይቆማል። ግልጽ ነው። ስተርሊንግ ላይ ከቀረ እንኳን ማን ይመጣል? አጠገቡ ያለው አጉየሮ እዛ ቦታ ላይ ይመጣል። እንደዚህ ነበር የሚጫወተው የነበረው። ስለዚህ ቦታ የመተካካት ጉዳይ ነው። ያን ጊዜ በዚህ አሁን በነገርኳችሁና በምስል 4 ላይ በሚታየው አቋቋም ማንቸስተር ሲቲ በባክ ፎር መጫወት ይጀምራል። ኳሱ የት ነው ያለው? እዛው ተከላካይ ቦታ ላይ ነው። ምስል 4 ላይ እንደሚታየው እንደ ልብ በነጻነት ይውል አንድ ነጻ የሆነ ተጫዋች ይኖራል። አንድ ነጻ የሆነ ተጫዋች ካለ ደግሞ ፕሬስ በሶስት ተጫዋቾች ፕሬስ ብትደረግ እንኳን አንተ 4 ኮንክ አንድ ነጻ ስላለ ግብ ጠባቂ ስላለ ፕሬሲንግ አያሰጋም። እዛው ኳሱን አፍነው ተቀብለው አደጋ ሊፈጥሩብህ የሚችሉበት እድል አርሰናሎች በጣም ጠባብ ነው። ስለዚህ አርሰናልም ይሄ ነገር ስላሳሰበው ሴባዮሽን ወደ ኋላ ደግሞ አመጣ። ዣካም ሴባዮስ ሲሄድበት እዛ አካባቢ ቦታ መቀየር አለበት፣ ይሰፋበት አላ መናጋት ይመጣል። ይብል ባላንሱን ይስታል አርሰናል ማለት ነው። ስቷልም በዚህ እንቅስቃሴ እንዲስት አድርጎታል። ስተርሊንግ ኋላ በጥልቀት ገብቶ አሁን ከመሃል ተከላካዮቹ ጋር መሃል ተከላካዮቹ ኳሱ በሚመቻቸው ልክ በነጻነት መቀባበል የሚችሉበት እድል ስለፈጠረላቸው ከኋላ 4 መሆናቸው የነሱን ኳስ ለመቀበል ደግሞ ስተርሊንግ ጣልቆ ገብቶ ስጡኝ ይላቸዋል። እነርሱ የሚሰጡታል ማለት ነው። ምስል 4 ላይ ስተርሊንግ ኳሱን በዚህ አሁን ምስል 4 ላይ ባለው ሞመንት ማለት ነው ኳሱን ተቀበለ ማለት ዘላለም አደጋ መፍጠር ይችላል። ለማን አቀብሉ? ለአጉዌሮ አቀብሉ። አየው እና ክፍተት የመፍጠር ክፍተትን የመድፈን
ክፍተትን የመጠቀም ፈጥረህም ደግሞ የመጠቀም ፉክክር ነው። ወደ አምስተኛው ምስል ላይ ስትመለከቱ ይሄ ከረፍት በኋላ የሆነ ነው። በአብዛኛው ከረፍት በኋላ አርሰናል አሁን የበለጠ ጥንቃቄ ጨምሮ መጣ በአጫውት። አሁን እንግዲህ ብዙ ጊዜ ጥንቃቄ ስንል የምናወራው የምናስበው አጥቂ ቀይሮ ተከላካይ ሲያስገባ ነው አንድ አሰልጣኝ አይደል? ግን አይደለም። ሚናቸውንም መቀያየርም ጥንቃቄ ጨምሯል ወይም ደግሞ ፈታ ብሏል ዘና ብሎ እየተጫወተ ነው የሚያስብል ሊሆን ይችላል። እዚህ ጋር አሁን በምስል 5 ላይ የአርሰናል ፒቮት ማለት ምንድን ነው? አንድ ፒቮት ከሆነ ፋቢኖን ብቻ የሚያሰልፍ ከሆነ ሊቨርፑል በአንድ ፒቮት ነው የሚጫወተው እንላለን። ሁለት ፒቮት ከሆነ ደግሞ በ4-2-3-1 ደብል ፒቮት ነው ይባላል። ፒቮት የሚባለው መሃል ሜዳ ላይ የሚሰለፉ ከተከላካይ ፊት የሚሰለፉ ተጫዋቾች ነው። የተከላካይ አማካዮች በአንድ ካልክ በአንድ የተከላካይ አማካይ ቅርብ ለተከላካዩ በጣም ቅርብ ሆነ፣ በሁለት ከሆነ ደግሞ በሁለት የተከላካይ አማካዮች ይጫወታል ማለት ነው። ደብል ፒቮት እና ሲንግል ፒቮት ይባላል። አሁን የአርሰናል ፒቮት እዚህ ጋር ዣካ 34 ቁጥር የለበሰውና ሴባዮስ 8 ቁጥር የለበሱት ናቸው። ከረፍት በፊት ያው ማንቸስተር ሲቲ ቅድም በገለጽኩት እንቅስቃሴ ከቦታቸው ያወጣቸው የአርሰናልን የኋላ መስመር በተለይ አማካይ ክፍል ላይ ያለውን ተከላካዩን የመከላከልን ሚዛን ሲያናጋበት ቆይቷል። ይሄ ነገር እንደማያዋጣ አርቴ ታይቷል። ረፍት ላይ ይመስለኛል እዛው ቅሩ ብሏቸዋል። እዛው ቅሩ በቃ ሰው በሄደበት አትከተሉ ተብሏል። ምክንያቱም ሰው የምትከተል ከሆነ ይሄ በጣም ግር ያለ ግን ደግሞ የታሰበበት አጫዋት ያንተንም አወቃቀር ነው ምስቅልቅልም ያደረገው። ሰው የምትከተል ከሆነ ይዘህ የገባኸውን የጨዋታ እቅድ እንኳን ተግባራዊ ለማድረግ እንዳትችል ነው የሚያደርግ። በተለይ ከኳስ ጋር በተለይ ያልማነው ይቅርታ ያለ ኳስ ተዘበራረክ ማለት ተጋጣሚ ኳስ ይዟልና በዝብርቅርቅ መካከል በፈጠርከው ክፍተት ይጠቀምብሃል። አለቀ። አርቴታ ታዲያ እዚህ ጋር ተጨማሪ ጥንቃቄ ምን አደረገ? ሁለቱም ፒቮቶች ወደ ኋላ ሳብ፣ አሁን ተከላካዩን ሸፍኑልኝ፣ ገባ ለተከላካዩ ሽፋን ስጡልኝ እንደዚህ እንዳለ ያስታውቃል። ከዛ ሳካን 7 ቁጥር የለበሰውን ተጫዋችም አምስተኛ ተከላካይ የሆነ በግራ በኩል እንዲገባ አደረገው። የሳካ አብዛኛው በዚህ ጨዋታ ላይ የነበረው አብዛኛው ሚና መሃል ላይ ነበር። ወደ እንደውም ጥሩ ነበር እኮ ብቃቱ፣ ጥሩ እንቅስቃሴዎች ነበሩት። ግን እዚህ ጋር በመከላከል ፌዝ ላይ አርሰናል በሚከላከልበት ጊዜ የሲቲን ተጽዕኖ አብዞርብ ለማድረግ ሲፈልግ ከኋላ በዚህ አይነት አቋቋም ነበረ የሚቆመው። አሁን እዚህ ላይ በምታዩት አቋቋም ቤሌሪንን እዛ ቀኝ ዊንግ ባክ በሚመስል መልኩ 3 የመሃል ተከላካዮችን ከኋላ አስቀርቶ ቤሌሪን ቀኝ መስመር ላይ 2 ቁጥር የለበሰው እንዲሁም 7 ቁጥር የለበሰው ሳካ ደግሞ ግራ መስመር ላይ። ይሄ ከሆነ ይወል በሁለት ፒቮትና በአምስት የኋላ መስመር ተከላካይ የምትጫወት ከሆነ ለማንቸስተር ሲቲ ፈተና ነው። አምስቱ የኋላ መስመር ደግሞ በግማሽ ጨረቃ ቅርጽ ነው የሚጫወቱት። የግማሽ ጨረቃው ጫፍና ጫፍ ማናቸው? ሳካና ቤሌሪን ናቸው። በግራና በቀኝ በኩል መሃል ላይ 3 ተከላካዮች አሉ። 3ቱን ተከላካዮች ሽፋን የሚሰጡት ደግሞ ዣካና ሴባዮች አሉ። ስፔስ እዚህ ጋር አሁን የለም። በጣም የስፔስ ጠኔ ይፈጥርብሃል። እዚህ ጋር ስፔስ ክፍተት ለማግኘት የሆነ መላ መፍጠር አለበት ጄኔራል ፔፕ ጋርዲዮላ። እዚህ ጋር የተፈጠረው ነገር ደግሞ ሌላ አስገራሚ ነው። ተመልከቱ አድማጮች፣ ምስል 5 ላይ ይሄ ነገር በደንብ ያሳያል። ሁለቱ ፒቮቶች ወደ ኋላ ተስበዋል፣ ከኋላ 5 ተከላካይ። ይሄ ነገር እነማን ነው ከጨዋታ ውጭ የሚያደርገው? ኦባሚያንግም ሌላ ታታሪ ስለሆነ ርቀቱን አጥብቦ ወደ ሳካ ተጠግቶ በሚድ ብሎክ ነው አርሰናል በአብዛኛው ሲጫወት የነበረው። ግን የፊት መስመሩን የፊት አጥቂዎቹም ለመከላከል ወደ ኋላ ተስበው ክፍተቱን ኢንተርቫሉን ከኋላ ካሉት ተጫዋቾች ጋር ያለውን ክፍተት ለማጥበብ አጥብበው ይጫወታሉ። እና ይሄ ማለት ነው በኦባሚያንግና በሳካ መሃል ያለው ርቀት ቅርብ ነው። በኦባሚያንግና በሳካ አካባቢ ደግሞ አላለም ሪያድ ማህሬዝ አለ። ስፔስ ካልሰጠኸው በስተቀር ከኳስ ጋር ጊዜ ካልሰጠኸው በስተቀር ብቃቱን ሊያወጣ የማይችል ተጫዋች አለ እዛ ጋር። ጋርዲዮላ በማህሬዝ መጠቀም ከፈለገ ተጫዋቾችን አንድ ለአንድ እንዲያገኝ ማስቻል አለበት። የአርሰናል ተጫዋቾች ልብ በል እዚህ ጋር ግን አንድ ለአንድ አይደለም ያገኛል፣ ሁለት ለአንድ ወይ ኦባሚያንግ እና ሳካን
ወይ ደሞ ሳካና ቴርኒን አንድ ለሁለት ከሆነ ደሞ አይችልም ልጁ። አንድ ላንድ ከሆነ ግን አደገኛ ነው። አንድ ለሁለት ከሆነ ደካማ ጎኑ ነው የሚወጣው። በአንድ ላንድ ግን ግራግሩ ከቀኝ በኩል ተነስተው እያለፈ እየቀነሰ ይሄዳል። ይሄ ደሞ ለማንቸስተር ሲቲ ጎሎች መቆጠር ምክንያት ሲሆን አይተናል ረጅም ጊዜ። ስለዚህ ጀነራል አርቴታ እዚህ ጋር ጀነራል ማን ነው ጋርዲዮላ ጀነራል አርቴታ ካሰመረው የመከላከል መስመር መሐከል ክፍተት ለመፍጠርና ይሄንን ተጫዋች ሪያድ ማህሬዝን በአንድ ለአንድ አጋጣሚ ክንፉን እንዲያጠቃ ለማድረግ አንድ ካውንተር ታክቲክ ያስፈልገው ነበር። ምን አደረገ? ኳሱን በአብዛኛው ወዴት አደረገው? ማንቸስተር ሲቲ በሚያጠቃበት ጊዜ ወደ ግራ ያደላል። ግን የበለጠ ይኸውልህ ሁለቱ ዣካ ሴባዮስ ስለገቡበት የበለጠ ከምስል አራትም የበለጠ ስተርሊንግ በጥልቀት መሃል ሜዳ ላይ እንዲመጣ አደረገው። ቤት በኩል በሲቲ ግራ ወገን በነጻነት ኳስ ይቀበላል፣ ለፎደን ይሰጣል፣ ይቀበላል ለአግዌሮ ይሰጣል። የግራው የኳስ እንቅስቃሴ ሲበዛ ይሄ ፒቮት ማለት ነው። ሁለቱ ጥንዶቹ ዣካና ሴባዮች ምን ያደርጋል? ወደሱ ጠጋ ይላሉ፣ ወደ ስተርሊንግ ወደ አለበት የማንቸስተር ሲቲ ግራ ክፍል ወይም የአርሰናል ወደ ቀኝ ክፍል ተጠግተው ይሄዳሉ። ይሄ ማለት ይወለ ሲጠጉ በሚጠጉበት ጊዜ ተመልከታው ኖኮን ኢፌክቱን ምስል 5 ላይ ዛ ላይ አስቀምጠናል። ምስል 6 ላይ ብታዩት 34 እና 8 ቁጥር የለበሱት ተጫዋቾች ዣካ እና ሴባዮች ወደ 10 ቁጥር ወደ ለበሰው ስተርሊንግ ተጠጉ። በሚጠጉበት ጊዜ አጉዌሮ ወይ ስተርሊንግ ይያልኩ እየተቀያየሩ ስለሚገቡ አሁን እኮ ይወለ አንድ ተጫዋች ይቸግራል ማለት ለዚህ ነው። አንድ ተጫዋች ብቻ አይደለም ይሄን ስራ የሚሰራው። አጥቂዎቹ አጉዌሮ ከፊት ሲቀር ስተርሊንግ ወደኋላ በጥልቀት ይመጣል። ስተርሊንግ ከፊት ሲቀር ደግሞ አጉዌሮ በጥልቀት ይመጣና ይሄን ስራ ይሰራል። አሁን አጉዌሮ ስተርሊንግ በግራ በኩል በጥልቀት እየገቡ ኳስ እየተቀበሉ አደጋ እየፈጠሩ ስለሆነ የአርቴታ ቡድን ምንድነው ያደረገው? ሁለቱን አማካዮቹን ወደዛ ተጠግታችሁ ይሄንን ስጋት ቀንሱ ተብሏል። የአርሰናል የመከላከል ትኩረት ወዴት ሄደ ማለት ነው? ወደ ግራ በኩል። ወደ ግራ በኩል በሚሄድበት ጊዜ ማን ነጻ ሆነ? የማንቸስተር ሲቲ 27 ቁጥር ጆአው ካንሴሎ ነጻ ሆነ። እሱ ሁሉም ትኩረቱ ወዴት ነው? ወደዛ ወደ ግራ ስለሆነ በቀኝ በኩል ያለው ነጻ ሆነ። እሱ እንደ ልብ መጫወት ጀመረ። ዘላለም አደጋ እየፈጠረ ነው። ስለዚህ አርሰናል ደግሞ ካንሴሎን ለማቆም ምን ማድረግ አለበት? አምስተኛውን ቅድም ባልኳችሁ በግማሽ ጨረቃ በግራ በኩል ጫፍ ላይ ያለው ሳካን ወዴት ሳበው? ወደ ካንሴሎ። ቀሱ ያሳያችኋል ምስል 6 ላይ ካንሴሎን ለማቆም አሁን ሳካ ከመከላከሉ መስመር ወጣና አማካይ ላይ እዛ ገባ። ያን ጊዜ ልብ በሉ አድማጮች ሲጀምር ምን ብያችኋለሁ? የዚህ ንቅናቄ የዚህ ማኖቨሪንግ የዚህ ታክቲክ ዋና አላማ ሪያድ ማህሬዝን ነጻ ማድረግ ነው። ያኔ ሪያድ ማህሬዝ ይወለ አንድ ለአንድ ከቴርኒ ጋር የሚገናኝበት እድል ተፈጠረ። እዚህ ጋር ማለት ቴርኒን አለፈ ማለት ከተከራካይ ጀርባ ይገባል። ቴርኒን አለፈ ማለት አጉዌሮ ወይም ደግሞ ዘግይቶ የሚገባው ስተርሊንግ ሁለቱ ወይም በዛ በኩል ከክንፍ በኩል ሮጦ የሚገባ ፋደ ከማህሬዝ ኳስ የመቀበል እድል ያገኛሉ ማለት ነው። አደጋ መፍጠር ይቻላል። ጎል ለማስቆጠር በር ትከፍታል። አየው ጦርነቱ እንዴት እንደሆነ እኔ በጣም እኮ የሚያስደንቅ። ይሄንን እኔ ላብራራው ይችላልው ልታነበው ይችላል እንቅስቃሴውን ደጋግማ አይተ እኔ የሚደንቀኝ ግን በየሶስት ቀን ልዩነቱ ጨዋታ ያደረጉ ከጨዋታ እንደዚህ አይነት አዳዲስ ነገሮችን በተቀናጀ ሁኔታ መስራት መቻላቸው ለዚህ ነው። እነዚህ ተጫዋቾች እኮ ኤሊት የዓለም ተላላቅ ተጫዋቾች ናቸው። ምንድን ነው የሰጣቸው ነገር ወዲያው የሚቀበሉ? ያ የቴክኒክ ብቃት ብቻ ሳይሆን የታክቲክ ግንዛቤ የታክቲክ መረዳትና አተገባበር ላይ ትምርትን በቀላሉ ባጭር ሰዓት በቶሎ የመቀበል ብቃት ከሌላው ተጫዋች ጋር ቶሎ የመቀናጀት ችሎታ ይጠይቃል። በዚህ ደረጃ ላይ መጫወት
ይሄን ቅስቀሳ በግራ በኩል የሚገባን ስታርሊንግን በለው ወይ አጉዌሮ የሚገባውን ተጫዋች እሱን ለማቆም ተብሎ በዚህኛው በኩል ልክ እንዴት ነው እንደ ሁሌ ላሉ እንደ ዳብርድ ልብስ ይሆናል ወደ ላይ ስትስበው ታች ባዶ ይሆናል ታችን ስትለብስ ደግሞ ላይ ባዶ ይሆናል ይሄ መከላከል ነው ወደ ቀኝ ስታመራው ግራው ባዶ ታረጋልና አሰልጣኙ አስገድዶ ነው አንተ ወደ ቀኝ በኩል ተጠግተ እንድትከላከል ያደረገ ጋርዲዮላ አርሰናል አስገድዶ ፒቮቶቹ ወደ ኋላ ሲቀሩበት ጊዜ እነርሱ ደግሞ ትኩረታቸው ወደ ግራ በኩል አድልቶ እንዲከላከሉ ለማድረግ እሱ ተጫዋቾችን በዛ በኩል ሆን ብሎ ላከ በእነርሱ በተቃራኒ አቅጣጫ በኩል ለሞ ሲከፈት ካንሴሎ ደግሞ ነጻ ስላደረገው ያ ካንሴሎ እንደ ልብ መጫወት ሲጀምር ያን ጊዜ አርቴታ ደግሞ ሳካን ውጣና ካንሴሎን አቁም አለ ሳካ ወጥቶ ካንሴሎን ሲያቆም ደግሞ ሳካ በቶ ቦታ ላይ ማሬዝ ገባና ከቴርኒ ጋር አንድ ላንድ ተገናኙ ከቴርኒ ጋር አንድ ላንድ መገናኘት ጥቅም እንዳለው ጋርዲዮላ ስላሰበ ነው መጀመሪያው ነው ይሄንን ነገር አረ ይሄ እንግዲህ አንዱን ስታስተካክል ሌላው ይስተካከላል ሌላው ይስተካከላል መጨረሻ ላይ ግብ ያደረከው ግን ማሪዝን እዚህ ጋር ነጻ ማድረግ በመጀመሪያው ጨዋታው ሲጀመር እንደማን ዳድማቃችን በሚያስደንቅ ሁኔታ አይቶታል ሲጀመር በዚህ ጨዋታ ላይ የማንቸስተር ሲቲ ግብ ጠባቂ ኤደርሰን ሞራይስ ረጅም ኳስ ይጥላል ለምን አርሰናል ፕሬስ ስለሚያደርገው የአርሰናል አጥቂዎች ፕሬስ ስለሚያደርጉ የሚል ነው አይደለ መነሻችን ሶስቱ ተከላካዮች ፕሬስ ሲደረጉ ግብ ጠባቂው ረጅም ኳስ በዚህ ጨዋታ ላይ ብዙ ረጅም ኳስ ተጠቅሟል ኤደርሰን ሞራይስ ለክቷል አንድ ቦታ እንደውም ታስታውሱ እንደሆነ ፔፕ ጋርዲዮላ ጮኸበት ቶሎ ለጋ ሲል ሆነ ካሜራው ዞሮ አሳይቶታል ከወንበሩ ተነስተው ውጡ አላቸው ከኋላ በቢልድ አፕ ሊጀምሩ ሲሉ ሲቲዎች ሁለተኛ ግማሽ ላይ ውጡ ለጋሉ ኳሱን በረጅሙ ሲለጋ ወዴት መሰለ ሚል ወደዚህ ወደ ቴርኒ ወዳለበት ማሪዝ ወዳለበት ቦታ የሚልቅ ይመስለኛል ኬራን ቴርኒ በአንድ ላንድ አጋጣሚ ባየር ላይ ይሁን በመሬት ላይ ያነሰ ብቃት ነው ያለው ብሎ ያመነ ይመስለኛል ያንን ቦታ ታርጌት ሲያደርግ ነበር በኋላ የረጅም ኳስ ሲቀዘቅስ ደግሞ ማሪዝን ከቴርኒ ጋር አንድ ላንድ ለማገናኘት እንደዚህ አይነቱን ታክቲክ ደግሞ ተጠቅሟል። አዎ ጎል የተቆጠረው አንድ ብቻ ነው። ብዙ ጎሎች አልተቆጠሩ በዚህ ጨዋታ ላይ ግን ከጎሎች ከመቆጠራቸው በላይ በሁለቱ አሰልጣኞች መካከል የነበረው ታክቲካል ባትል ታክቲካል ፍልሚያ እጅግ በጣም አስገራሚ ነበር። አሁን እኔ ነገርኳችሁ ጥቂቱን ነው። እንዲህ አይነት ኢንተረስት ያላችሁ የስፖርት ቤተሰቦች ቪዲዮን መልሳችሁ ማየት የምትችሉ ከሆነ እንደገና ሲተላለፍ ወይ ቀርታችሁ ካስቀመጣችሁ ቀስ እያላችሁ ወደ ኋላ በትዕግስት እኛ ስራችን ስለሆነ ልናረገው እንችላለን ግን ፍቅር ካላችሁ ይሄን የማድረግ ወደ ኋላ ወደፊት እያላችሁ እያደረጋችሁ እያቆማችሁ እየቀጠላችሁ ፕሌይ ፖዝ እያረጋችሁ እንቅስቃሴዎችን ማየት ትችላላችሁ ነገሮች እንዴት እንደሚቀያየሩ በዚህ ጨዋታ ላይ የተለየ መቀያየር እንደነበረበት የበለጠ መረዳት ትችላላችሁና ከዚህም በላይ ልታወሩበት ትችላላችሁ ማለት ነው። ያ ባለን ሰዓት ብቻ ተገድበን ማብራራት ስላለብን ነው እንጂ በአንዴ በዚህ ከአንድ ሰዓት ባነሰ ጊዜ ውስጥ ሁሉንም ከጨዋታው መጀመሪያ እስከ መጨረሻው ድረስ እንደዛ የተቀያየረን ሁሉ ማቅረብ አይቻልም። ይሄ ግን አንዱ ልናስተውለው የሚገባ የፔፕ ጋርዲዮላ ዝብርቅርቅ ያለ ግን የታሰበበት ታክቲካዊ አቀራረብ ነበር። አርማቻ